ወደ ተመልካቾች እንደምናችሁ በዛሬው ፕሮግራማችን hypothesis testing የሚል ነገር እናያለን። ባለፈው ቪዲዮ ለማየት እንደሞከርነው ስፔሲስን ጀምረው ነበር። ስፔሲስን ከመቀጠል በፊት hypothesis testing ብናየው ጥሩ ነው ብዬ ስለሰብኩ ነው። ምክንያቱም ከዚህ በኋላ ምናየው ቶታሊ statistics ነው የሚሆነው። statistics ያው ከምናያቸው መካከል relationship እንዴት መያዝ እናረጋለን? ዲፈረንስን በምን እናያለን? ኢምፓክትን ወይንም ደግሞ relationship plus directionን እንዴት እናያለን? የመሰሰሉ ጉዳዮችን ከዚህ በኋላ በሚቀጥሉት ቪዲዮዎች ተክላላ ለቃለሁ። ሁሉም ላይ ሃይፖቴሲስ ይኖራል። ስለዚህ ሃይፖቴሲስን እንዴት ቴስት እናረጋለን የሚለውን ከመወቅ መጀመር ስላለብን ባጭሩ ግልጽ በሆነ ሁኔታ ሃይፖቴሲስ ቴስቲንግ የሚለው ነገር ለማየት እንሞክራለን። በመጀመሪያ ሃይፖቴሲስ ምንድነው? ሃይፖቴሲስ ቴንታቲቭ ኤክስፕላኔሽን አባውት ዘ ፕሮብሌም ኦር አባውት ዘ ኢቨንት which being tested ነው። ሃይፖቴሲስ ያው መላምት ማለት ነው። መላምት ደግሞ ስለ ኢቨንታችን መጀመሪያው ነው ቴስት ለማድረግ የምንይበት መንገድ ምናረገው ነገር በመላምት ስናስቀምጠው ነው። ለምሳሌ የሆነ ዕቃ አስቀምጣችሁ ወጣችሁ ከቤት አጣችሁት ሌባ ሰርቆት ይሆናል ለዚህ ሃይፖቴሲስ ነው። ከዛ በኋላ ምንድነው ኦነት ሌባ ሰርቆታል አልሰረቀው የሚለው ማጣራት ነው የሚሆነው ማለት ነው። ከጥስቲክ ያው ሪሰርች ላይም እንደዚሁ ይሆናል ብለን እንሰለም ይሆናል ያለው ነገር ይሆናል አይሆንም የሚለውን ቴስት ለማድረግ ማድረግ ሃይፖቴሲስ ቴስቲንግ ይባላል። ሃይፖቴሲስ ቴስቲንግ ሁለት አይነት ሃይፖቴሲሶች አሉ እንደምታውቁት። ነን ሃይፖቴሲስና አልተርናቲቭ ሃይፖቴሲስ ይባላል። ነን ሃይፖቴሲስ በኤች ኖት ሪፕረዘንት ይደረጋል፣ አልተርናቲቭ ደግሞ በኤች ኤ ሪፕረዘንት ይደረጋል። ነን ሃይፖቴሲስ የሚባለው በአብዛኛው ሪሌሽንሺፕ የለም በሁለት ነገሮች መካከል ብለን ስንገልጽ ነው። ነን ሃይፖቴሲስ ሪሌሽንሺፕ የለም የሚለው መልስ ካልሆነ ምንድነው ማለት ነው የሚሆነው? ሪሌሽንሺፕ አለ ወይም እንደዛ እንደማለት ነው። ለምሳሌ ነገር በአንድ እንትን ላሳያችሁ። ያው ፍርድ ቤት ሰው ሲቀርብ ታውቃላችሁ በግፊት ሁሉም ሰው ንጹህ ነው በማስረጃ እስከሚረጋገጥ በድረስ የሚባል ኮንሰርት ሰምታችኋል። ሶ ዳኛው ምንድነው ብሎ የሚነሳው ይህ ሰውዬ ወንጀል የለበት ብሎ ይነሳል። ወንጀለኛ ተብሎ የመጣውን ሰውዬ አቃቤ ሕግ ደግሞ በወንጀል ጠርጥሬዋለሁ ይላል። ይህ ወንጀል የለበትም ማለት እንደ ነን ሃይፖቴሲስ ውሰዱት። አይ በወንጀል ጠርጥሬዋለሁ ሲል አቃቤ ሕግ ደግሞ ወንጀለኛ ነው አላለም ግን ጠርጥሮታል። ስለዚህ ምን ያደርጋል ማለት ነው? ማስረጃ ያቀርባል። አቃቤ ሕጉ ማስረጃ የሚያቀርበው ማንን ለማድረግ ነው? ነን ሃይፖቴሲስ ወይ ማለትም የዳኛው ወንጀል የለበትም ማስረጃ እስከሚገኝበት የሚለውን ዲስፕሩቭ ለማድረግ የተቻለውን ያክል መረጃ ይሰበስባል ማለት ነው። ያ መረጃ ትክክል ከሆነና አሳማኝ ከሆነ ሲግኒፊካንት የሆነ መረጃ ካገኘ ነን ሃይፖቴሲስ ወንጀል የለበትም የሚለው ውድቅ ይደረግና ሰውየው ወንጀለኛ ይሆናል ማለት ነው። ስለዚህ በሪሰርች አለም ሁልጊዜ ቴስት የሚደረገው ነን ሃይፖቴሲስ የልብ ብላችሁ አስቡ። ስታቲስቲክስ ምናምን ሄደን ካልኩሌት የምናደርገው የቸው ነገሩ ይጠቅላላ ነን ሃይፖቴሲስን ሪጀክት ለማድረግ ነው። ኤቪደንስ አግኝተን ሪጀክት እስከምናደርጋቸው ድረስ ነን ሃይፖቴሲሶቹ ትሮሩ ይቀጥላሉ። እኛ ማን ማለት ነው? ወንጀለኛው አቃቤ ሕግ ማስረጃ አግኝቶበት ወንጀለኛ መሆኑ እስከሚረጋገጥ ድረስ እንደማለት ነው። ለዛ ነው ዳታ የምንሰበስበው ሲግኒፊካንት ምናምን እያለ የምንሄደው። ሶ ስቴፖች አሉት። የመጀመሪያው ዳታን ሰበስባለን። ሃይፖቴሲሳችን ዴቨሎፕ ያደረግነው ሃይፖቴሲስ ይኖራል። ለሱ ዳታን ሰበስባለን። ሃይፖቴሲሳችን በሁለት መንገድ ይገለጻል፣ በነንና በአልተርናቲቭ። ነን ሃይፖቴሲስ ዜር ኢዝ ኖ ሪሌሽንሺፕ እንደማለት ነው። ለምሳሌ በምሳሌ ልንገራችሁ፣ በሜሪታል ሳቲስፋክሽን እና በጀንደር መካከል ብለን ብንነሳ ወንድ ሴት መሆን ትዳር ላይ ደስታ ይጨምራል ይቀንሳል የሚለው ለማወቅ ነው የተነሳ ነው ብለን የጥናቱ አላማ ብንነሳ፣ ነን ሃይፖቴሲሳችን ምንድን ነው የሚሆነው? ዜር ኢዝ ኖ ሪሌሽንሺፕ ቢትዊን ጀንደር ኤንድ ሜሪታል ሳትስፋክሽን ይሆናል። ኦልተርኔቲቭ ሲሆን ደግሞ ምን ይሆናል? ዜር ኢዝ ኤ ሪሌሽንሺፕ ቢትዊን ጀንደር ኤንድ ሜሪታል ሳትስፋክሽን። አሁን ቅድም በነገርኳችሁ መሰረት እኛ ቴስት ለማድረግ የምንሄደው ወይም ዲስፕሩቭ ለማድረግ የምንሄደው የትኛው ነው? ሪጀክት ለማድረግ የምንሄደው ነን ሃይፖቴሲሳችን ነው። ዜር ኢዝ ኖ ሪሌሽንሺፕ ቢትዊን gender and marital satisfaction የሚለው ነው። ሶ እሱን ዲስፕሩቭ ለማድረግ ምን እናደርጋለን ማለት ነው? ዳታን ሰበስባለን።
የሰበሰብነውን ዳታ በምን ቴስት እንስራው የሚለው ማሰብ ነው። ሴሌክት ቴስት ነው የሚለው። ብዙ አይነት ቴስቶች አሉ እንደምታውቁት። ዲፈረንስ ቢሆን የፈለግነው ቲ ቴስት እናያለን። ኤልሺፕን ከሆነ ኮሬሌሽን ኮኤፊሺየንት አለ። እንደገና ሪግሬሽንም ሊነግረን ይችላል። ሪግሬሽን ያው ኮሬሌሽንን ብቻ ሳይሆን የሚነግረን ከኮሬሌሽን በተጨማሪ ምን ያክል ማግኒቱዱንም አብሮ የሚነግረን ነገር ነው። እነዚህን የመሳሰሉ ቴስቶችን መጠቀም ይችላል። ስለዚህ የትኛው ቴስት በትክክል ይለካልናል የሚለውን ማሰብ ነው። ከዛ ካልኩሌት ቴስት ስታስቲክስ ይላል። አሁን በእጃችን ካልኩሌት ማድረግ አይጠበቅብንም። ያው ዘመኑ ረቋል። ኤስፔሲስ አለ፣ ኤስፔሲስ ይሰራልናል። እኛ የትኛውን አፕሮፕሬት ቴስት ማወቅ ነው የሚጠበቅብን። ግን እዚህ ጋር ምን ይባላል? አልፋ የምትባል ነገር ትዝ ትላችኋለች። አልፋ ፖይንት ኦ ፋይቭ የምትባል ነገር 0.05 ስትሆን ነው የሚለው። አልፋ ማለት ፕሮባቢሊቲ ኦፍ ሜኪንግ አን ኤረር ነው። አልፋችንን ሴት የምናደርገው እኛ ነን ሲጀመር። ያው ባይ ዲፎልት ግን በአብዛኛው ሳይንቲፊክ ሪሰርች ላይ 0.05 ነው የምትሆነው። 5% ስህተት እንሰራለን ብለን እየተነሳን ነው እንደማለት ነው። ዘን 5% ስህተት እንሰራለን ብለን ተነስተን 6% ስህተት ብንሰራ ዳታችን ሲግኒፊካንት አይደለም ማለት ነው። ቢኮዝ ከመጀመሪያው ስንነሳ 95% ኮንፊደንስ ኢንተርቫል ብለናል። ያ ማለት 5% ኤረር ቢሰራ ምንም አይደለም እንደማለት ነው ስንነሳ። ከስለዚህ ከአምስት በላይ መስራት አይፈቀደልም። ነን ሃይፖቴሲሳችን ሪጀክት ለማድረግ አልፋችን ከ0.05 በታች መሆን አለበት ምንጊዜ። ኮንፊደንስ ኢንተርቫላችን 99% ብለን ከወሰድን 1% ኤረር እንሰራለን እያለ በዛ ጊዜ ላይ ደግሞ ከ1% በላይ ከሆነ ሪጀክት አናደርገውም ነን ሃይፖቴሲሳችን። ግን እንደነገርኳችሁ በአብዛኛው 0.05 በሚለው እንሂድና አልፋችን ከ0.05 በታች መምጣት አለበት ነን ሃይፖቴሲሳችን ሪጀክት ለማድረግ። የዛኔ ማን እንቀበላለን ማለት ነው? ኦልተርኔቲቭ ሃይፖቴሲሳችንን እንቀበላለን። ቅድም በነገርኳችሁ መሰረት የቅድሙ ነው ኤግዛምፕል ናምጦና ዜር ዝኖ ሪሌሽንሺፕ ቢትዊን ጀንደር ኤንድ ሜሪታል ሳትስፋክሽን ያልኳችሁ ሰዱትና እሱ ነን ሃይፖቴሲስ ነው። እሱ ነው ቴስት ብናደርገው። ኦልተርኔቲቭ ደግሞ ዜር ኢዝ ሪሌሽንሺፕ ቢትዊን ጀንደር ኤንድ ሜሪታል ሳትስፋክሽን ይላል ብያችሁ ነበር። ሶ ቴስት ስናደርግ አልፋ ከ0.05 በታች መጣ ብለን እናስብ። የዛኔ ማንን ሪጀክት እናደርጋለን ማለት ነው? ነን ሃይፖቴሲሳችንን ሪጀክት እናደርጋለን። ዜር ኢዝ ኖ ሪሌሽንሺፕ ቢትዊን። ሶ ኮንክሉድ ስናደርግ ምን ብለን ኮንክሉድ እናደርጋለን ማለት ነው? ዜር ኢዝ ሪሌሽንሺፕ ቢትዊን ጀንደር ኤንድ ሜሪታል ሳትስፋክሽን ቢኮዝ አልፋ ሌዛን 0.05 ብለን ኮንክሉድ እናደርጋለን እንደማለት ነው። ኢንቨርሱ ቢሆንስ አልፋ ከ0.05 በላይ ቢመጣብን ምንድነው የምንለው ማለት ነው? ኤቪደንስ አላገኘንም። ነን ሃይፖቴሲሳችን ሪጀክት ለማድረግ የሚያስችል ዳታ አላገኘንም። ሶ ዜር ኢዝ ኖ ሲግኒፊካንት ዳታ ቱ ሪጀክት ዘ ነን ሃይፖቴሲስ ነው የምንለው ማለት። ስለዚህ ምን ይሆናል ማለት ነው? ዜር ኢዝ ኖ ሪሌሽንሺፕ የሚለው ይቀጥላል። ኢነፍ ኤቪደንስ ሲግኒፊካንት የሆነ ኤቪደንስ ተገኝቶ ሪጀክት እስከሚደረግ ማለት ነው። በቅድሙ ሴንስ አቃቤ ጉ ዳታ ሰብስቦ ማምጣት ቢያቅተውና በትክክል ወንጀለኝነቱን ማሳየት ካልቻለ ያለው አማራጭ ምንድን ነው? ሰውየው ወንጀለኛ አይደለም ማለት አይደለም። አቃቤ ጉ ግን ወንጀለኛ መሆኑን ማሳየት አልቻለም። ስለዚህ ሰውየው ኢኖሰንት እንደሆነ ይቀጥላል። ምን እስከሚገኝበት ድረስ በቂ ማስረጃ፣ ሰውየውን ጥፋተኛ ሊያስብለው ማስረጃ እስከሚገኝበት ድረስ ማለት ነው። ሜቢ በዋስ ሊፈታ ይችላል ወይም በነፃ ሊለቀቅ ይችላል። ዞሮ ዞሮ ግን መረጃው የተገኘበት ቀን መታሰሩ አይቀርም። ሲግኒፊካንት የሆነ መረጃ ሲገኝበት ያ ማለት ነው። በሪሰርች ዓለምም ነን ሃይፖቴሲሳችንን ቴስት እናደርጋለን። ቴስት አድርገን ሪጀክት ማድረግ ካቃተን ይቀጥላል እንደማለት ነው። ኦልተርኔቲቭን አንቀበልም። ዘን በቂ የሆነ ኤቪደንስ፣ በቂ የሆነ ዳታ ሰብስበን ነን ሃይፖቴሲሳችንን ሪጀክት ማድረግ ስንችል ኦልተርኔቲቭ ሃይፖቴሲሳችን ተቀባይነት ያገኛል ማለት ነው። ሪሰርች ባጭሩ ሃይፖቴሲስ ቴስቲንግ ማለት ነው። ከዚህ በኋላ በሚኖሩት ቪዲዮዎች መደዳውን ሃይፖቴሲስ ቴስቲንግ እንሰራለን። በተለያዩ ቴስቶች፣ በቲ ቴስት፣ በኤፍ ቴስት፣ በሪግሬሽን፣ ከዛም ሲቀጥል ደግሞ ከዛም ከፍ ያሉ ስታስቲክሎችን አሞስ ተጠቅመን እናያቸዋለን። ምን ማለት ነው ነን ሃይፖቴሲስ፣ ኦልተርኔቲቭ ሃይፖቴሲስ እንዴት ዲስፕሮቭ ይደረጋል የሚለውን ስፔሲስን ብቻ በመጠቀም የምናየው ይሆናል። ስላዳመጣችሁኝ አመሰግናለሁ።
ኮድራችሁት ላይክ አድርጉት በተቻላችሁ መጠን ሰብስክራይብ አድርጉልኝ ብዙ ሰው በተቻለ መጠን ወደዚህ ቻናል እንዲመጣ ፈልጋለሁ ከሚቀጥለው ጀምሮ ደግሞ ያው እንደነገርኳችሁ ቲቴስት እንቀጥላለን ሶስት አይነት ቲቴስት አለ ለምን ለምን ፐርፐዝ እንጠቀማቸዋለን እንዴት ቲቴስት ሃይፖቴሲስን እንዴት አድርገን ነው በቴስት ቼክ እናደርገው እና መሰል ጉዳዮችን እናያለን እስከዛ ደህና ነው